ያዛችሁ በቆላሲያስ ምዕራፍ 3 ላይ እንሄድና ዛሬ ደግሞ ያው አንድ ሺፍት አለ። ባለፈው ሳምንት እንደነገርኳችሁ ከአሁን በኋላ ትኩረታችን ቁጥር 22 ጀምሮ እስከ ምዕራፍ 4 ቁጥር 1 ድረስ ይሆናል። በአንድ ክርስቲያን ቤተሰብ ውስጥ ሊኖር ስለሚገባ ግንኙነት በጌታ የሆነ ቤተሰብን ነው ለማየት የሞከርነው። እስካሁን ድረስ ኢየሱስ ክርስቶስ ጌታ የሆነበት ቤተሰብ እሱን ለማየት ሞክረናል። ስለ በጌታ ስለሆኑ ሚስቶች፣ በጌታ ስለሆኑ ባሎች፣ በጌታ ስለሆኑ ልጆች፣ በጌታ ስለሆኑ ወላጆች ይሄንን ለማየት ሞክረናል። አሁንም እርግጥ ትንሽ ኮንቴክስቱ ትንሽ ዲፍረንት ሊሆን ይችላል፣ ግን በጳውሎስ በሚጽፍበት ዘመን ከዚህ ቀጥሎም የሚጽፋቸው የቤተሰብ አካላት ነበሩ። ባሮችና ጌቶች በአብዛኛው በቤተሰብ ኮንቴክስት ውስጥ ነበሩ፣ ግን ከዛ ባሻገር ደግሞ ፕሪንስፕሎቹ በጣም አስፈላጊ ስለሆኑ እነሱን ለማየት እንሞክራለን። ቁጥር 22 ምዕራፍ 3 ጀምሮ እስከ ምዕራፍ 4 ቁጥር 1 ድረስ ያለውን እናነባለን። የሚመቻችሁ ቆም ብለን ሁልጊዜ እንደምናደርገው አንብበን እንቀመጣለን። የማይመቻችሁ ሰዎች ግን ቁጭ እንዳላችሁ እናነባለን። ቁጥር 22 ምዕራፍ 3 ባሪያዎች ሆይ በቅን ልብ ጌታን እየፈራችሁ እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ ሳትሆኑ በስጋ ጌቶቻችሁ ለሆኑ በሁሉ ታዘዙ። ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉት። ከጌታ የርስትን ብድራት እንድትቀበሉ ታውቃላችሁና፣ የምታገለግሉት ጌታ ክርስቶስ ነውና። የሚበድልም የበደለውን በብድራት ይቀበላል፣ ለሰው ፊትም አድሎ የለም። ጌቶች ሆይ እናንተ ደግሞ በሰማይ ጌታ እንዳላችሁ ታውቃላችሁና ለባሪያዎቻችሁ በጽድቅና በቅንነት አድርጉላቸው ይላል። እንጸልይላችሁ። በፊትህ የቆምነው ጌታ እግዚአብሔር ሆይ ብዙ ምሕረት ስለተቀበልን ነው። አባ አባ ብለን የጠራነው ይህንን ድፍረት ያገኘነው በልጅ በክርስቶስ ኢየሱስ ኃጢአታችን ስለተሰረየ ነው። አቤቱ ጌታችን እናመሰግንሃለን። ልጆች ስላረከን ተመስገን ጌታ ሆይ። አቤቱ ድካማችን ስለታጠበ፣ ቀንበራችን ስለተሰበረ፣ የኃጢአትን ይቅርታ ስላገኘን፣ ቀና ብለን ስለሄድን፣ አቤቱ ጌታ እግዚአብሔር ሆይ ወደ ሰማይ ቀና ብሎ ለማየት የሚያሳፍረን ኃጢአት ስለተንከባለለ፣ አቤቱ ጌታ እግዚአብሔር ሆይ በክርስቶስ ንጹሐን ስላረከን ተመስገን ጌታችን ሆይ። እግዚአብሔር አምላካችን ሆይ እዚህ ስለተሰባሰቡ ከሳምንት ሳምንት ሳምንት እየመጡ ቃልህን ስለሚሰሙ ወንድሞቼና እህቶቼ አመሰግንሃለሁ። ጸጋን የሰጣቸው አንተ ስለሆን ክብር ለአንተ ይሁን። ስለ እኔ ስለ ባሪያህ አመሰግንሃለሁ ጌታ ሆይ። አቤቱ ከእነርሱ የተሻልኩ ስለሆንኩ ሳይሆን ጌታ እግዚአብሔር ሆይ በጸጋህ በእኔ ውስጥ አልፈ ስለምትናገር አመሰግንሃለሁ ጌታ እግዚአብሔር ሆይ። ዛሬም ይህንን ጊዜ በስምህ እንጀምራለን። መጽሐፍህን እንድናስተውል አእምሯችን የተከፈተ ይሁንልን። የኔን አንደበት እንድትከፍተው፣ ራስ እንድትጠቀምበት፣ በውስጥ ያልፈ እንድትናገር ዛሬም ራሴን እሰጥሃለሁ ጌታ እግዚአብሔር ሆይ። የወንድሞቼ የእህቶቼ ልብ እንዲከፈት እጸልያለሁ። አቤቱ ጌታችን ሆይ የምንማራቸው ነገሮች ውስጣችንን ገብተው የሚለውጡን እንዲሆኑ ከኛ አልፈው ለምድሪቱ ለበረከት ጌታ እግዚአብሔር ሆይ የሚሆኑ ሐሳቦች በመካከላችን እንዲፈልቁ ለምንሃለሁ ጌታ። አምላክህን በፍጹም ሐሳብህ ውደድ ተብሎ ተጽፏል ጌታ ሆይ። ሐሳብ ያንተ ነው፣ አእምሮ ያንተ ነው። አእምሮ ጌታ እግዚአብሔር ያንተ ነው፣ የተፈጠረው ባንተ ነው። በአእምሯችሁ መታደስ ተለወጡ ነው እንጂ የተባልነው አእምሮን ጣሉ አልተባልንም ጌታ ሆይ። አቤቱ አእምሯችንን ክፈተው ባክህን። አስተሳሰብ ያስተሳሰብ ለውጥ እንዲመጣ እለምናለሁ ጌታ ሆይ። ከስሜት ባለፈ ጌታ እግዚአብሔር ሆይ ኢሞሽናል የሆኑ ነገሮች ጥሩ ናቸው፣ ግን ከስሜት ባለፈ አስተሳሰባችን ደግሞ እንዲቀረጽ እለምናለሁ ጌታ ሆይ። አእምሯችንን ክፈተው፣ ለአእምሯችን ተናገር፣ አእምሯችንን ቅረጸው ጌታ እግዚአብሔር ሆይ። ላንተ የተገዛ ላንተ ፕሪንሲፕል የተገዛ እንዲሆን ጌታ እግዚአብሔር ሆይ እንለምናለን። ሁሉ ለአንተ ክብር ይሁን። የልባችን ናፍቆት ሰውን ማክበር ሳይሆን ኢየሱስን ማክበር ነው እና ልጅ ኢየሱስ ከፍ ብሎ ይታይልን ጌታ ሆይ። እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም አሜን። ክርስቶስ ጌታ በሆነበት ቤተሰብ ቀደም ብዬ እንደተናገርኩት ሁለቱን ጥንዶች ለማየት ሞክረናል እስካሁን ድረስ። ሚስቶችና ባሎች መካከል ሊኖር ስለሚገባው የጌታ ስታንዳርድ ለማየት ሞክረናል። የሰው ስታንዳርድ ሳይሆን የጌታ የራሱ ስታንዳርድ ለማየት ሞክረናል። ስለ ጌታ የሚገዙ ሚስቶች፣ እንደ ጌታ የሚወዱ ባሎች የእግዚአብሔር ስታንዳርድ ነው። ይሄ ነው። ምናልባት ሪፍሬሽመንት ፈልጋችሁ ከሆነ ስታንዳርድ፣ የእግዚአብሔር ስታንዳርድ ይሄ ነው። የሰራው እግዚአብሔር ነው። ጋብቻን የሰራው እግዚአብሔር ነው። የጋብቻ እንደ ፋብሪካ ካያችሁት ማለት ነው። ፋብሪካ አይደለም እርግጥ እግዚአብሔር፣ ግን ካያችሁት ፋክተሪ እንትኑ
የኮፒራይት የጋብቻ ኮፒራይት የእግዚአብሔር ነው። እሱ ነው የሰራው፣ እሱ ነው የጀመረው፣ እሱ ነው የመሰረተው፣ እሱ ነው ያጋባው። የመጀመሪያ ባልና ሚስቶች ወንድና ሴት አድርጎ ፈጠራቸው። ሌላን ጋብቻ አይለውም እግዚአብሔር። አይፈበረክም፣ እንደገና አይሰራም። ሞዶፊክ ምናምን እያደረግን ነው፣ መከራ ይበላ ነው። ዩ ዶንት ሃቭ ቱ ሞዶፊክ ጋብቻን። እግዚአብሔር እንዳለው ማድረግ ብቻ ነው። ሌላ ጋር ማስጠገን አይገባም ነው። ሶ ወንድና ሴትን ባልና ሚስትን እግዚአብሔር አርጓል። ባልና ሚስት የሚኖሩበትን ስታንዳርድ አውጥቷል። እሱን ለማየት ሞክረናል። ባልነትን ሚስትነትን የመጀመሪያው ጥንድ ይሄ ነው ለማየት ሞክረናል። ሁለተኛው ምን ነበር? እስከ ላስት ዊክ ድረስ የነበራችሁ ምኖች? ወላጆችና ልጆች፣ ልጆችና ወላጆች። ልጅነት በጌታ የሆነ ልጅነት አለ። መታዘዝ፣ መገዛት፣ ማክበር፣ አባቶችን ማክበር ማለት ነው። ከልጅነት አንስቶ እስከ መጨረሻ ድረስ አባትነትን ማክበር፣ ወላጅነትን ማክበር። ይህን ለማየት ሞክረናል። ወላጆችና ልጆችን ለማየት ሞክረናል። ፓረንቲንግ ለማየት ሞክረናል። ወደፊት በጣም እንደ ሁለት ወር የጋብቻ ኮርስ ምናምን አይ ቲንክ ሁለት ወር ሶስት ወር የፓረንቲንግ ኮርስ ብንወስድ በጣም ጥሩ ነው። በጣም የልጅ ነገር ይዘለላል ራሱ። እጮኛሞችም ሆነን እኛ አሁን ስንጋባ ከተሰጠን የደህንነት ትምህርት ውስጥ ቶሎ የዘለን ነው አንዱ እሱ ነው። እና በኋላ በላይፍ ነው የተማርነው። የመጀመሪያ ልጆቻችን ኦልሞስት መለማመጃ ናቸው። እና እንደዛ እንዳይሆን ሪሊ በፓረንቲንግ ክርስቲያን ፓረንቲንግ ማለት በቃ ይሄ ነው ያየነው። ላስት ዊክም ያየነው ይሄ ነው። ልጆች ወይ ብላ የምትናገር ቤተክርስቲያን መሆን አለብን ነው። ልጆችን አንቱ ሚል ማለት በጋሽ ፈራው ንግግር አሁንም አንቱ ሚል ሶሳይቲ መሆን መቻል አለብን። ለልጅ የሚያስብ መሆን መቻል አለብን። ልጅ ትልቅ ነው፣ ይሰማል። ልጅ ፓረንቲንግ እሱን ለማየት ሞክረናል። አልመለስም በቃ ዛሬ ቃል ገብቼ ነው የመጣሁት። እንዲያውም አሁንም መመለስ አልነበረብኝም። አዎ ከዚህ ቀጥሎ በእግዚአብሔር ቃል ውስጥ ቆላሲያስን ስንማር ስላገኘ ነው በጣም ነው ደስ ያለኝ። ምክንያት እየፈለኩ ለብዙ ዘመን የለፈለኩት ኮንሴፕት ነው ይሄን። አንድ ሰሞን እንደሚተነፈስ አየር ነበር የምተነፍሰው። በጣም በእግዚአብሔር ቤት ውስጥ በኢትዮጵያ የክርስትና ኮንቴክስት ውስጥ ማየት አለብን ብዬ እንደገና አስተሳሰባችን መቀረጽ አለበት ብዬ ማስበው አንዱ ይሄ ነው። በመደዳ ስንማር አገኘ ነው እንጂ ባናገኘውም አንድ ዘመን እንደምንም ብዬ ነግራችሁ ነበር። እና ስላገኘ ነው ተመስገን ነው። ኢየሱስ ክርስቶስ ጌታ የሆነበት ደግሞ ሶስተኛው ጥንድ ኢየሱስ ክርስቶስ ጌታ የሆነበት ሙያ ማለት ነው። ስራ ፕሮፌሽን ማለት ነው። እሱን ለማየት እንሞክራለን። ኢየሱስ ክርስቶስ ጌታ የሆነበት ስራ ሙያ ማለት ነው። ሁለት ጥንዶች በአንድ ጥንድ ነው ግን ሁለት ቦዲስ አሉ። ጳውሎስ አድሬስ የሚያደርጋቸው እዚህ ውስጥ በልክ በክርስቲያን ቤተሰብ ውስጥ ቢሆንም ግን በእኛ ኮንቴክስት ውስጥ ለማየት የምንሞክረው ሁለት ቦዲስ አሉ እዚህ ውስጥ፣ ተቀጣሪዎችና ቀጣሪዎች ነው። ነግሬያቸው የለ ሰሞኑን የኢየሱስ ክርስቶስ ጌትነት የማያገኘው ነገር አለ ብላችሁ እንዳትጠብቁ። ትንፋሻችን ሳይቀር ነው። ማይገባበት የለም። ኢየሱስ ክርስቶስ ሃይማኖት አይደለም፣ ተራ ስርዓት አይደለም። ከኑሮ የተለየና ይሄ ሃይማኖቴ ነው በዚህ እንኳን አትምጣብኝ የሚባል ነገር የለውም። ጌታን ስንቀበል ማይመጣበት የለም። ትምህርት ቤትም ስራ ቦታም ቤቴ ውስጥም ምን ይተርፋል? ምንም። ስለዚህ ሙያ ነው። ተቀጣሪነት በጌታ የሆነ ተቀጣሪነት ኢምፕሎይ ፕላስ እንደምንም ብላችሁ ደግሞ በሚቀጥሉ ሳምንታት አለቆቻችሁን ብጋብዟቸው ጥሩ ነው። በጌታ የሆነ ኢምፕሎየር፣ በጌታ የሆኑ ቀጣሪዎች፣ እነሱን ለማየት እንሞክራለን። በጳውሎስ ኮንቴክስት፣ በቆላሲያስ ኮንቴክስት ባሮች እና ጌቶች ነው አድሬስ ያደረገው። የመጀመሪያውን ለማየት እንሞክራለን ዛሬና በሚመጡት ሳምንታት። ባሮች ከቁጥር 22 ጀምሮ እስከ ቁጥር 25 ድረስ ስለ እነሱ ነው የሚናገረው። ጌቶችን እንዲያውም በአንድ ቁጥር ነው የጨረሳቸው። ምዕራፍ 4 ቁጥር 1 ላይ አብዛኞቹ ምዕመናን ባሮች ሳይሆኑ አይቀሩም ብዬ ጠረጥራለሁ። በጣም አትኩሮ ያወራቸው እነሱን ነው። ደብዳቤውን ራሱ ይዞት የመጣው አንድ ወንድማችን ቲኪቆስ የሚባል ከእርሱ ጋር አብሮ
ከእስር ቤት ጳውሎስ የላከው ኦኖሲሞስ የሚባል የተፈታ ባሪያ ነው። ወደ ባለቤቱ እንዲመለስ ጠቃሚ አርጎት ጳውሎስ ጌታን ተቀብሎ በል ተመለስ ወደ ቀጣሪ ብሎ ወደ ቀጣሪው የተመለሰ ባሪያ ነው። አይ ቲንክ እንደ ኦኖሲሞስ አይነት ምዕመናን ሳይበዙ አይቀሩም። በጣም ብዙ መመሪያ የተሰጠው ለነሱ ነው። ጌቶችም አንድ ቁጥር ነች እንጂ ግን የምትዘርር ቁጥር ናት። እሷን ለማየት እንሞክራለን። አታፈናፈነም። ምዕራፍ 4 ቁጥር 1 ማለት ነው። ናው ትንሽ ነገር መናገር አለብኝ። ትንሽ መታገስ አለባችሁ። ትንሽ አሰብ ለማድረግ እንድንችል ማለት ነው። ናው ቀጣሪ ተቀጣሪ ብለን ስናስብ ያን ጊዜ የነበሩት ቀጣሪ ተቀጣሪ አይነት አልነበሩም። ያን ጊዜ የስሌቨሪ ዘመን ነበር። ኮንቴክስታችን የተለያየ ነው። አሁን ያለንበት ዘመንና ያ ዘመን የተለያየ ነው። ባሮች የተቀጠሩ ኢምፕሎይስ አልነበሩም። ባሮች የጌታቸው ንብረቶች ነበሩ። ኦልሞስት የሚገዙ ነበሩ። ፈቃድ የሌላቸው ነበሩ። እና ዝም ብሎ ደሞዝ የሚከፈላቸው አይነት ሳይሆን ኦልሬዲ ቶታሊ እሱም ቤተሰቡም ያሰሪው የጌታው ንብረት ሆኖ የሚኖር ነበር። ስሌቨሪ ነበር። እንደ 19ኛው እና 20ኛው ክፍለ ዘመን ላይ እንደነበረው አይነት በጣም ጭቆና የሞላበት ስሌቨሪ አልነበረም። እሱን ለእናንተ ተዋለሁ። ያን ያህልም በጣም ይሄ አሁን በአውሮፓና አሜሪካ የተደረገው አይነት የባሪያ ሽያጭና ጭቆናና አንድን ዘር ባሪያ አድርጎ የሚያንገላታው አይነት ስርዓት ባይሆንም እንደ ቤተሰብ አካል ሆነው ግን የሚሸጡ የሚተላለፉ የራሳቸው ፈቃድ የሌላቸው አይነት ስሌቭስ ነበሩ። ስሌቨሪ ያን ጊዜ የነበረው ገጽታ ነው። እና አንዳንድ ሰዎች አዲስ ኪዳን ታዲያ ጳውሎስ እንዴት ነው ፖለቲካል ፍሪደም ያላራገበው? ውጣ፣ አምጽ፣ ስሌቨሪ ኢዝ ባድ ምናምን የሚል ነገር የሌለው ምንድን ነው ብለው በጣም የሚመራመሩ ሰዎች አሉ። ጳውሎስ የሌላ ነፃ መውጣት ሰባኪ ነው። ጳውሎስ የሚሰብከውን ነፃነት ነፃ ያልወጣ ሰውዬ ባሪያም ቢሆን ነፃ አልወጣም። ጌቶች ቢሆኑም ነፃ አልወጡም። ሃየር ፍሪደም ሰባኪ ነው። ዛት ኢዝ ሪስፖንሲቢሊቲ። ከዚህ የሚበልጥ ከፍ ያለ ነፃነት ሰባኪ ነው። ሳነበው ሁሌ ፈገግ የሚያሰኘኝ ጳውሎስ አንደኛ ቆሮንቶስ ምዕራፍ 7 ላይ በጋብቻ ኮንቴክስት ነው። እርግጥ ግን አንደኛ ቆሮንቶስ ምዕራፍ 7 ቁጥር 17 ጀምሮ ምን ይላል? ባሪያ ሆነህ ተጠርተህ እንደሆነ ያን ያህል ብዙ አይግደድህ አይነ ነገር ያ ባሪያ ሆነህ ወደ ጌታ መጥተህ እንደሆነ አይገድህም። ግን አርነት ልትወጣ ቢቻልህ ግን አርነት ውጣ። ኦልሞስት አይቻልም ያን ጊዜው ስርዓቱ። ግን ከቻልክ ነፃ ውጣ። ይህና ቴዎሎጂው ነው ፈገግ የሚያስደርገኝ። ባሪያ ሆኖ በጌታ የተጠራ የጌታ ነፃ ነውና ዩር ፍሪ። ትልቁ ፍሪደም ስፒሪቹዋል ፍሪደም ነው። እና ባሪያውን ምን ይለዋል? ነፃ ልትወጣ ከቻልክ ውጣ። ዛትስ ፋይን። አንካሬጅ አረጋቸውም። ባሪያ ሆነ እድሜ ዘመን ኑርም አይልም ጳውሎስ። ከቻልክ ውጣ፣ ባትችልም ግን ያን ያህል መከራ አትብላ። ነፃ እንዳልወጣ ሰ አንተ ኦልሬዲ የጌታ ስትሆን የጌታ ምን ሆነሃል? ነፃ ሆነ ይልና ወደ ጌቶች ጠጋ ብሎ እንዲሁም ነፃ ሆኖ የተጠራ የጌታ ባሪያ ሆኗል። ነፃነትና ባርነት ያን ያህል የፊዚካል ነገሮች አይደሉም። አንተም ነፃ ሆነሃል፣ ጌቶች እኮ ባሪያ ሆነዋል ነው። የሚገዛ ጌታም በጌታ ከሆነ የጌታ ባሪያ ሆነዋል። ምዕራፍ 4 ቁጥር 1 ቆላሲያስም እሱ ነው። በሰማይ ጌታ አላችሁ ይላችኋል ጌቶች። ሲስተሙ ግን እንደዛ ነው። ነፃ መውጣትን ኢንካሬጅ ቢያደርግ መጽሐፍ ቅዱስ ግን ሆል የነበረው ሲስተም እሱ ነው። በ21ኛው ክፍለ ዘመን መነጽር ልናየው አይገባም። ይሄን ሆል ቲንግ ስሌቨሪ የሰፈነበት ዘመን ነበር። ዘመን አልተቀየረም ነበር ልክ እንደኛ። ታዲያ ምን አገባን? ለምን አንዘለውም ይሄንን ቴክስት? አይዘለልም። ለምን? ስርዓቱ ነው እንጂ የዛን ዘመን ቅዱስ ጳውሎስ የሚያነሳቸው ፕሪንሲፕልስ የዘላለም ናቸው። መርሆቹ
መርሆቹ የትም ቦታ ቢገቡ ለቀጣሪ ተቀጣሪ ይሰራሉ፣ ለፕሮፌሽናልስ ይሰራሉ። የሚያነሳቸው ፕሪንሲፕሎች የሥርዓት ፕሪንሲፕሎች አይደሉም። አ የባሪያ ሰዳሪ አይነት ሥርዓተ ማህበር አይነት ፕሪንሲፕል ሳይሆን የሚያነሳው ለባሮች የሚሰጠው ፕሪንሲፕል የምታገለግሉት ጌታ ክርስቶስን ነውና አይነት ፕሪንሲፕል ያውን 31ኛው ክፍለ ዘመን ብንገባም ያው ነው። ስሌቨሪ ኖረም አልኖረም ያው ነው። በሰማይ ጌታ እናንት ቀጣሪዎች ለዘን ወንድሞች እናንት ቀጣሪዎች በሰማይ ጌታ አላችሁ፣ እናንት ጌቶች በሰማይ ጌታ አላችሁ ማለት መቼም አይቀየርም። አንደኛው ክፍለ ዘመን አይቀየርም፣ አሁን ስንቀጥርም አይቀየርም። የኢየሱስ ክርስቶስ ጌትነት ነው governing principle ገዢው መርህ። የቆላሲያስ ምዕራፍ 3 ቁጥር 22 ጀምሮ ገዢው መርህ አይቀየርም። የኢየሱስ ጌትነት ማለት ኢየሱስ ክርስቶስ ጌታ ነው፣ ለባሪያውም ጌታ ነው፣ ለጌታውም ጌታ ነው። ጌትነቱ ዛሬም ያው ነው። ኢየሱስ ጌታ መሆኑ ስለማይሻር ፕሪንሲፕሎቹ አይሻሩ፣ ስርዓቱ ግን ተሽሯል። አትሊስ በብዙ ሀገሮች ስሌቨሪ አሁንም እያቆጠቆጠ ነው ይባላል። አልሰማለ ጌቶች ካዘዙ ምንም ግን ፕሪንሲፕሉ ስላልተቀየረ የኢየሱስ ጌትነት ስለሆነ ይሰራል። እና መጨረሻ ላይ እንዳልኩት ስሌቨሪ አሁን የለም እንደ ስርዓት በአብዛኛው አለ። መፈተሽ አለብን ራሳችንንም። የኛ ሀገር ትንሽ አንዱ ተከፍቶ መመርመር ያለበት አንዱ is the issue of slavery. የሐኪምና የሰባኪ ስቃይ በሽታ ፈርፋሪ ስለሆነ አገራችን በጣም አሪፍ ነው ምናምን ብላችሁ ነው እኔም ደስ የሚለኝ ሁልጊዜ እንደምን እንደኛ አይነት ሀገር ምንም የለም ብላችሁ በጣም ደስ ይለኝ። ግን ቁስል ስንሰነጠቅ ነው ጥሩ አለ። በጣም በጣም አለ። የቤት ሰራተኞቻቸው እንደሰው የማይቆጥሩ ሰዎች ያሉባት ሀገር እንደሆነች ደግሞ መርሳት የለብን። እንደፈለጉ የሚያደርጉ ማለት ደሞዝ የማይከፍሉ እንዳሉ የታወቀ ነው። ደሞዝ የማይከፍሉ አሉ። ደሞዛቸው ሲጨምር የሰራተኞቻቸውን ደሞዝ የማይጨምሩ አሉ። መስሪያ ቤት አልቅሰው ያስጨምራሉ፣ ቤት ውስጥ አልቅሰው ይቀንሳሉ። ግፍ አለ። ስለዚህ ይሄ ማለት ብዙ ሩቅ አይደለንም ብዬ ነው የማስበው። ግፍ አለ። ምድሪቱ ላይ ያለው አንዱ ግፍ በቤት ሰራተኞች ላይ የሚሰራ ግፍ ነው። ዝቅ ያሉ ሰዎችን የመጨቆን ሜንታሊቲ አለ። እኮ ምንም አለ ውስጣችን ስላለ አይ ዶንት ኖ ውስጣችን አለ። ለዚህ ነው ምድሪቷ እንድትፈወስ ካስፈለገ ይሄ መፈወስ አለበት። እንዴት አይነት የፖለቲካ መሪ ነው የሚወጣው ሰራተኛ የሚጨቆንበት ቤት ውስጥ የሚያድግ ልጅ? አሜን። አይኑን ሲከፍት የሚያየው ሰው ሲጨቆን ነው። አሁን ሌላ ሊሆን ይችላል አድርጎ ነፃነት የሌለበት ቤት ውስጥ የሚያድጉ ልጆች ሲያድጉ ነፃነት አይሰጡም። ነፃነት ያለበት ሰው ኢኳሊ ትሪትድ የሚሆንበት ሰው እኩል ነው። ቤታችን ያለችው ሰራተኛ ስራዋ ስለሆነ ስለተቀጠረች ነው እንጂ የምታገለግለን እንደኛ እኩል ሰው ናት ብሎ መብቷን የሚያከብር ቤተሰብ ሲያሳድገው መብት ያከብራል። እኮ በጣም ዲፕ ነው። መጣበታል። ምን ቄስ ነኝ እኔ ብዙ አልፈራም። ስለዚህ ነፃ ላልወጡ ክርስቲያን ባሪያዎችና ለጌቶቻቸው የተጻፈ ነው። ፕሪንሲፕሉ አይቀየርም። በክርስቶስ ያገኙት እዚህ ላይ ግን አገን በጣም ብዙ ሰዎች የክርስትናን ሂስትሪ ከጭቆና ጋር ሲያነሱት እኔ በጣም ደስ አይለኝም። ባለፈው ጊዜ ሴቶችና ወንዶች ላይ እንዳየነው ነው። ሴቶችና ወንዶች ላይ ከፍተኛ አብዮት ያመጣው ክርስትና ነው ብዬ አምናለሁ። ከኢየሱስ ጀምሮ ሴቶች እንደ ሰው በማይቆጠሩበት ዘመን ላይ በተጻፈ መጽሐፍ ላይ ተነስቶ ትልቅ ሪቮሉሽን ያካሄደው አንዱ ኢየሱስ ነው። ከሱ በኋላ የመጡት ሐዋርያትም ጭምር በወንዶችና በሴቶች ባሪያዎች ላይ ከመንፈስ ያፈሳለሁ ብሎ መንፈሱን የለቀቀ ማለት ነው። የሄደው ክርስትና የሄደበት መንገድ አስደናቂ ነው። በጣም አስደናቂ ነው።
ተከታዮች ነበሩት ኢየሱስ ሚታማው እንዲያውም ሴት ጋር ቁጭ ብሎ በማውራቱ ነበር ከሴት ጋር ሲነጋገር ስላገኙት ነበር የሚወቀሰው ከሴት ጋር በመሆኑ ነበር የሚወቀሰው እንጂ ሴቶችን በማግለሉ አይደለም ስለሌሎች ፍራቶች መመርመር ትችላላችሁ ክርስትና ግን ነፃ ውጪ ነው ሚስትነትን ባልነትን ክብርን የሴትነትን ክብርን የሴትነትን ማዕረግን የተጨቆኑትን ነፃነት ያመጣ ነው በባርነትና በጌትነትም ያየን እንደሆነ ፖለቲካል ፍሪደም አልነበረም ትኩረቱ ግን ያመጣው ነፃነት ግን የሚገርም ነው መጀመሪያ ደረጃ ተመልከቱ እስቲ ወገኖች ልክ እንደ ልጆች ሆይ ላስት ዊክ እንዳየነው እንደ ልጆች ሆይ ባሪያዎች ሆይ የሚባሉ ምዕመናን አሉ ደብዳቤው ሲነበብ እዚያው አጠገባቸው ጌቶች ሆይ ተብሎ ይነገራቸው ስለዚህ ጌቶችና ባሮች አንድ ላይ ነበሩ ቸርች ውስጥ ማለት ያ አብዮት ነው the only institution እኩል ያስቀመጠች ቸርች ናት the only institution ባሪያና ጌታ አብሮ አይበላም ነበር ባሪያና ጌታ አብሮ አይሄድም ነበር ባሪያና ጌታ አንድ ደብዳቤ አይጻፍለትም ነበር ባሪያና ጌታ አንድ ስብከት አይሰበክም ነበር ባሪያና ጌታ አንድ ጌታ አይነገረውም ነበር እኩል ቁጭ ያረጋቸው ኢየሱስ ክርስቶስ እንዲያውም በምን ፕሪንሲፕል ያላችሁ እንደሆነ በቆላሲያስ ምዕራፍ 3 ቁጥር 11 ፕሪንሲፕል ቆላሲያስ ምዕራፍ 3 ቁጥር 11 ወደኋላ መለስኳችሁ አም ሶሪ በዚያ በአዲሱ ሰው የግሪክ ሰው አይሁዳዊም የተገረዘም ያልተገረዘም አረማዊም ስኩቴስም ባሪያም ጨዋ ሰው መሆን አልተገኘም ልክ በክርስቶስ ቁጭ ሲል አዲሱ ሰው ነው ካን ዩ ኢማጂን ከቤት ከባሮቹ ጋር መጥቶ ቁጭ ያለ አንድ ጌታዬን ሲሰማ ባሪያ የለም በክርስቶስ ጌታ የለም ማንኛ አዲሱ ሰው ባሪያህ ማን ነው አዲሱ ሰው ጌታውስ አዲሱ ሰው ማን ይበልጣል ማንም ሁሉ የማን ነው የኢየሱስ ኦኬ ኩልቁጭ ያረጋችና ቸርች ሁለቱም በክርስቶስ አንድ አካል ናቸው ክላስ የላትም ቸርች የባሪያ ቸርች የለም የጌታ ቸርች የለም ያሰሪ ቸርች የለም የሰራተኛ ቸርች የለም እኮ አንዱ ኢየሱስ የሁሉ ነው ሶ የክላስ ዲቪዥን ቸርችስ የለም አንድ ላይ ቆጭ ብለው ባሮች ሆይ ጌቶች ሆይ አድሬስ ይደረጋሉ እንዴት አስደናቂ ናት የኢየሱስ አካል ቸርች እንዲያው ባሪያ የለም ጨዋ የለም አይነት ስታይል ሳይሆን ብቻ ሳይሆን አንድ ስቴፕ ወደፊት ሁለቱንም የክርስቶስ ባሮች ያረጋቸዋል ጌቶች ሆይ ጌታ አላችሁ ሲል ምን ሆናችኋል ማለት ነው በሏታ ቃሏን ደብዳቤው ሲነበብ ጌቶች ባሪያ ናችሁ እንዴት በሰማይ ጌታ አላችሁ ባሪያዎች ጌታ አላችሁ ማን የምታገለግሉት ጌታ ክርስቶስ ነውና ኢየሱስ ክርስቶስ the supreme lord ማለት ነው የመጨረሻው supreme lord የጌታውም ጌታ ነው የባሪያውም ጌታ ነው የሁለቱም ጌታ ኢየሱስ ስለሆነ ኢኳሊ ቁጭ ያሉ ምዕመናን ነበሩ by the way ecclesiology doctrine of the church በጣም ሪቫይዝ ማድረግ አለብን ብዬ አስባለሁ በእኛ ሀገር ይሄ ከቶፒክ የውጭ ነው ዝም ብዬ ነው እንጂ እኩል ቁጭ ብለን አድሬስ የምንደረግ የክርስቶስ አካል መሆን መቻል አለብን ልዩነት ውጪ ያለ ሶሳይቲ ሊፈጠር ይችላል እዚህ ግን ልዩነት ሲኖር ደስ አይልም VIP የለውም ኢየሱስ የብሉይ ኪዳን አይነት ነቢያት ስታይል ስብከት በሰብክ ይሄን ማቁን ቀዶ መጎናጸፊያውን አመድ ነስንሶን ባላረ እንደዛ መስበክ ያለብን ነውኛ ፓስተሮች ቁጭ ብለን እናይ በዘመን አይደል ልጆች ነው ያሉት እግዚአብሔር ለኢየሱስ ክርስቶስ ጌትነት እጅ የሰጡ ልጆች ነው ያሉት ዳዝና ቤኒ VIP የሎ ሶ አገልጋዮቻችንን ኦነር ነር አብሶሉትሊ ስለሱም ለናራ እንችላለን አገልጋዮቻችንን ኦነር ማድረግ አለብን እኔ አይ ቢሊቭ ኢን ኦነሪንግ አወር ፋዘርስ አይ ቢሊቭ ኢን ኦነሪንግ አገልጋዮቻችንን ፓስተሮቻችንን ኦነር ማድረግ ሽማግሌዎቻችንን ኦነር ማድረግ ዋኖቻችሁ ይላችኋል መጽሐፍ ቅዱስ ዋኖቻችን ስለሆኑ ለዋኖቻችሁ ታዘዙና ተገዙ ይላል መታዘዝ መገዛት if you want to do anything special it's good to honor መሪ ዲስካሬጅ የሚያረጋው ማት ነገር ስላለው ቢያንስኛ ኢንካሬጅ ማድረግ መቻል አለብን you're my leader thank you እና ማለት መቻል አለብን
ግን ከመሪዎች ሲመጣ ግን ደስ አይልም። ስለምን እያጨበጨባችሁ እንደሆነ ገብቷችኋል ወይ? ደስ አይልም ደስ አይልም። እኛ የማንጠቅም ባሪያዎች ነን እያላችሁ አገልግሎ ነው የተባለ። በከንቱ ተቀበላችሁ በከንቱ ስጡ ተብለን የተገ የምሳሌያችን የሆነው የናዝሬቱ ኢየሱስ የጌቶች ጌታ የዓለማት ፈጣሪ የሆነ ጌታ ማበሻ ጨርቅ ይዞ የደቀ መዛሙርቱን እግር ካጠበ በኋላ ያደረኩትን ታስተውላላችሁ። ሞዴላችን ኢየሱስ ነው። አር ሞዴል ኢየሱስ ነው። ሰርቫንት ሊደርሺፕ ማለት ነው። ከእኛ ሲመጣ ደስ አይልም። So you got to be very careful. Balance ማድረግ መቻል አለብን። Plus በመመናን መካከል የምናደርገው ልዩነት is not biblical. እግዚአብሔር ያዘነ ነው። ጆል ቢያላሰኩ ነበር ግን አለ እግዚአብሔር ፔን ውስጥ ያለ ይመስለኛል። አንድ አንድ ሳስበው ያዕቆብ መልእክት ላይ በግልጽ ተጽፎ የለም ወይ? ሰማይ ቤት ስንሄድ ማፈራችን አይቀርም። በጣም ብዙ ገንዘብ የሚያገኘው አሪፉ ባለስልጣን ሰውዬና እዛ ባዶ ቁጭ በል ያልነው ሰውዬ እንዴት ትሪት እንደሚደረጉ ሰማይ ቤት ገብታችሁ እንዳታፉ። የሰማይ ቅምሻ እኮ ናት ቸርች መሆን ያለባት። የሰማይ ቅምሻ አሜን። ዘ ቢግ ባለስልጣን እዛ ማዶ ያለው መጥቶ እዚህ ጋር ቁጭ ሲል እንደዚህ ነው እንደ እግዚአብሔር መንግስት መባል እኮ አለብን እንጂ እዛም ሲኬድ እንደዛው፣ እዚህም ሲመጣ እንደዛው፣ እዛም ቦታ ሲኬድም እንደዛው። የሆኑ የተከበሩ አሉ፣ እንደገና ደግሞ የሆኑ ነገር አሉ። ይሄ እኮ የኢየሱስ ሲስተም አይደለም። ይሄ እኮ የሰማይ ቅምሻ መሆን መቻል አለበት። ኢየሱስ እኮ ማለት እኮ የለውም አንድ መንፈስ አንድ መንፈስ የጠጣ ሶሳይቲ፣ አንድ ቃል የሚበላ ሶሳይቲ፣ ወንድሞችና እህቶች መሆናችን የሚታይባት this has to be called a taste of heaven። አንድ አስተማሪ ነበሩኝ እኔ ማስተርስ ዲግሪ ስማር እና አንድ መጽሐፍ ጽፈዋል ስለ ፈውስ ስጦታ እና ርዕሱ ምን ይላል የመጽሐፉ? Just a taste of heaven ይላል። I love the title Just a taste of heaven። Church እኮ it has to be just a taste of heaven። ያጫውለው ልውረድ ወደ ቆላሲያስ። ስለዚህ ፕሪንሲፕሎቹ ይሰራሉ ነው። ዛሬ ባለን ትንሽ ደቂቃ ትንሽ ስለ ባሪያዎች ሆይ ትንሽ ለማውራት ሞክራሉ። ከዛ በኋላ ባሉት ሳምንታት ትንሽ ስለ ጌታዎች ሆይ በእኛ ኮንቴክስት ትንሽ ስለ ተቀጣሪዎች ኢምፕሎይስ ሆይ ዛሬ እና ምናልባት ኔክስት ዊክ፣ ከዛ ደግሞ በሚመጡት ጊዜ ደግሞ ስለ ቀጣሪዎች ሆይ ስለ ጌቶች ሆይ ይሄንን ለማየት እንሞክራለን። እኩል ቁጭ ያሉ መመናን ናቸው ግን ነኝ የተጻፈላቸው አንድ ደብዳቤ ነው። ተቀጣሪዎች ሰራተኞች፣ ትእዛዛቱን ለሚቀጥለው ሳምንት ነው ማቆያቸው። እኔ ከትእዛዝ ባንጀምር ብዬ አስባለሁ። ዛሬ ምን ያርጉ ክርስቲያን ኤምፕሎይስ ክርስቲያን ፕሮፌሽናልስ ምን ያርጉ የሚለውን ብናሳድረው ይሻላል። ስራቸውን እንዴት ይስሩ እንደርስበታለን። ኢትስ ኦኬ ባንደርስበትም ይገባቸዋል። ስራቸውን እንዴት ይስሩ መስሪያ ቤት ስገባ ነገ ጠዋት ስራዬን እንዴት ልስራ? ቆይ ኢትስ ኦኬ እንመጣበታለን። እስቲ መጀመሪያ አይናችንን ብናስተካክል። ክርስቲያን ፕሮፌሽናልስ በአንድ ሀገር የሚኖሩ ስራችንን እንዴት እንየው? መጀመሪያ እይታ ይስተካከልና ድርጊት ይስተካከላል። አንድ መንፈሳዊ ሰው ስራው ምኑ ነው ለርሱ? ስራዋ ምኗ ነው ለርሷ? ስራችንን how should we view? ጌታ ኢየሱስ እንዲከበር ምድሪቱም እንድትባረክ ስለ ስራችን ስለ ሙያችን ስለ ተቀጠርንበት profession ምንድነው እይታችን መሆን ያለበት? motivationu ምንድነው መሆን ያለበት? እይታ ላይ የወደቀ ሰራተኛ ፋብሪካ ላይ ፕሮዳክቲቭ ይሆናል በያላምንም። ኦሬዲ እዚህ ውስጥ የሞተ እዛ ውስጥ ይሞታል። ሐሽድ አይቪ ሰኞ ጠዋት ምስራ ስገባ በሚያምነውና በማያምነው ፕሮፌሽናል መካከል ልዩነት መኖር የለበትም ወይ? ዩ ኖ ሐሽድ አይቪ ልክ ሌላው እንደሚያዩ ሊያው ወይ? ዩ ኖ አርቲስት በሆን አስተማሪ በሆን ሐኪም በሆን ነርስ በሆን መንገድ ጠራጊ በሆን እንዴት ሊያው ስራዬን መጀመሪያ አስተሳሰባችን ምን ይመስል? እዚህ ላይ ትንሽ ዛሬ እናገርና ከዛ የሚቀጥሉት ሳምንታት ስለ ድርጊቶች ብናገር ይሻላል። ተመልከቱ፣ የጳውሎስን ፕሪንሲፕል ተመልከቱ። ይሄ የትም ብትከቱት እውነተኝ፣ ለባሪያውም ልክ ነው፣ ለሐኪሙም ልክ ነው፣ ለጠበቃው ልክ ነው፣ ለፖለቲካ መሪው ልክ ነው፣ ለጽዳት ሰራተኛው ልክ ነው። This is the principle። ክርስቲያን ስራውን እንዴት ሊያየው ይገባል?
our attitude towards work ማለት our profession እነቱን መጀመሪያ ልንገራችሁና ከዛ ለማብራራት ሞክራለሁ እነቱ ይሄ ነው christian professionals christian workers ማለት christian ሰራተኞች ስራቸውን ከጌታ እንደ ተቀበሉት አገልግሎት ማየት መቻል ይኖርባቸዋል ነው መጨቀጨቃችሁ እንቀጥል 25 ደቂቃዎች a christian view of work ይሄ ነው ስራችን ምንድነው ስራችንን እንዴት እንየው ለክርስቲያኖች ስራቸው ሙያቸው ጌታን ማስከበር ከሆነ በኋላ እንመጣበታለን ግን ሙያቸውና ስራቸውና የተቀጠሩበት ነገር ከጌታ የተሰጠ ተልእኮ አርገው መቁጠር መቻል ይኖርባቸዋል ከጌታ የተሰጠ አሳይመንት ከጌታ የተሰጠ ያገልግሎት ጥሪ መንፈሳዊ ጥሪ ነው ለመንፈሳዊ ሰው ይሄን ነው መነግራቸው ነው ወጭናቶች ለመንፈሳዊ ሰው ስራው መንፈሳዊ ጥሪው ነው መንፈሳዊ አገልግሎቱ ነው የጌታ አገልግሎት ነው በሌላ አገላለጽ ቀጣሪውም እግዚአብሔር ነው ከፋዩም እግዚአብሔር ነው ቀጣሪውም እግዚአብሔር ነው ከፋዩም እግዚአብሔር ነው ቆላሲያስ ለባሮች ጌቶች ላላቸው ባሮች ድርጊቱን መጣበታለን ባሪያዎች ሆይ ያ ታዘዙ ኦኬ ተመልከቱ ቁጥር 22 ባሪያዎች ታዘዙ ታዘዙ በትጋት ስሩ ለምን ምጨቀጭቃቸው ባሉት አሎስ ምጨቀጭቃቸው በትጋት ስራ ነቃ ብለ ስራ ኦኬ በትጋት አገልግል ለምን እስቲ ተመልከቱ አሁን እ ባይብል ውስጥ እንዳለ ቀደም ብሎ ቢገባ ኖሮ እንዴት ጥሩ ነበር ቁጥር 23 ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉት ለምን ከጌታ የርስትን ብድራት ደሞዝ ከፋይ ተመልከት ከጌታ የርስትን ብድራት እንድትቀበሉ ታውቃላችሁና አንድ and then he says የምታገለግሉት ጤና ጥበቃ ሚኒስቴር ነውና አይልም የምታገለግሉት ጌታ ክርስቶስ ነውና what a mountain to climb the ethiopia christian context ይሄን ለማስረዳት ምን አርገን ባሉስ ምታገለግ ጋሽንትና ቤት የተቀጠረውን ሰው እየቆ ነው እንደዛም ይለው ጋሽንትና ቤት ባሪያ ሆኖ ያለውን ሰው ምታገለግለው ጋሽንትናን አይደል አንተ የጌታ ሆነሃል ጌታን የተቀበለ ሰው የጌታ ሆነዋል የሚሰራው የጌታ ነው የምታገለግሉት የምትሰሩለት ጌታችሁ the manager አለቃችሁ ጌታ ክርስቶስ ነውና ብድራትንም የሚከፍለው እሱ ራሱ ነውና ለጌታ ተቀጥሮ በጌታ ከመከፈል በላይ ምን ክብር አለ አይታይም ፔሮል ላይ ስንፈርም ግን ደሞዝ ይከፍላልካ ጌታ ኢየሱስ ሚከፍላችሁ እሱ ነው አዋርድ ሚያረጋችሁ እሱ ነው በትደክሙ ደግሞ በትበድሉ ደግሞ በብድራት ደግሞ ሪሊ ሚቀጣችሁ እሱ ነው ዲሲፕሊን ሚያረጋችሁ እሱ ነው ሚከፍላችሁም እሱ ነው so ትልቁ ፕሪንሲፕል እዚህ የምታገለግሉት ጌታ ክርስቶስ ነው ክርስቲያን ባሮች ስራቸውን እንዴት እንዲያዩት ነው የሚቀሰቀሳቸው ጳውሎስ ክርስቲያን ባሮች የሚሰሩት ለጌታ እንደሆነ እንዲያስቡ እይታቸው ለጌታ እንደሆነ ስራ ለጌታ እንደሆነ ገዣቸው ጌታ እንደሆነ የሚያገለግሉት ጌታን እንደሆነ ስራቸው ከጌታ የተሰጣቸው ተልእኮ ነው ስራቸው ከጌታ የተሰጣቸው ተልእኮ ነው በደንብ ቢያደርጉት ብድራትን ይከፍላል በደንብ ባያደርጉት ይቀጣቸዋል አለቃቸው ለአንድ ባሪያ ጌታው ኢየሱስ ስለሆነ የሚሰራው ለጌታው ነው የሚከፍለው ጌታ ኢየሱስ ነው ነው ፕሪንሲፕል
እሺ ትንሽ ትንሽ ሲን ከልጅነታችን አንስቶ ስናድግ አብዛኞቻችን በሃይማኖት ውስጥ ያደግን ይመስለኛል እኔ በእኛ ሀገር ይመስለኛል ለም ያለ ከሃዲ ማግኘት እስተዛሬ ድረስ እኮ እኛ ሀገር አስቸጋሪ ነበር ግዜር የለም የሚል አሁን አሁን እየመጣ ነው ያው የዘመኑ ነገር ነው ከባድ እምነት ነው እየተከተሉ ያሉት ሃይማኖት ነው በርግጥ እሱ ራሱ እግዚር የለም ብሎ ማመን አለ ብሎ ከማመን በጣም የከበደ ነው ብያምናለሁ ነው ሰው እግዚር የለም ሲል እዚህም ባለፈው እንደነገርኳችሁ ሰው እግዚር የለም ሲል እኔ እምነትን በጣም አደንቃለሁ ነው ማለት አሜዝ አንብሌበብ እኔ እንደዛ አይነት እምነት የለኝ እንደዛ አይነት እንደዚህ አፍተቶ ፍለፊታችን ያለውን የለም ለማለት ኢትስ ላይክ ማለት እንዴት እግዚአብሔር የትም ቦታ ነው እንጂ ያለው አሁን እስቲ ቀና ብለህ ስታይ ማታይበት ቦታ የት አለ እግዚአብሔርና ይሄንን የለም ማለት የሚያስደንቅ እምነት ነው ያንን እምነት ሰፖርት ለማድረግ የሚገቡበት መከራ የሚገቡበት መከራ በጣም ትልቁ ማምለጫቸው ታይም ነው ትልቁ ማምለጫቸው ታይም ኦፍ ኮርስ ይሄ ቢሊየንስ ኤንድ ቢሊየንስ ኤንድ ቢሊየንስ ኦፍ ይርስ አጎ ነው እስከዛስ እንደዚህ ሆኖ ፍጥረት ዓለሙ እንደዚህ አይነት መልክ ያዘ አሁን ያለው ፍጥረት እንደዚህ አይነት ፍጥረት አልነበረም አሁን ያለው ሰውም እንደዚህ አይነት ሰው አልነበረም እሺ ኢቮልቭ አርገን ነው እዚህ ድረስ ኦኬ መቼ ጀምሮ ኦፍ ኮርስ ሚሊየንስ ኦፍ ይርስ ፈጅቶ አሁን አይሆንም ሚሊየንስ ኦፍ ይርስ ነገር ነው ከዚህ ከሚሊየንስ አመታት በፊት ሲሆን ኢቮልቭ ያረገን ነበር ከምንድነው ኢቮልቭ ያረገነው አይ ስማ በቃ የሆነ ኤነርጂ ዘ ቢግ ባንግ አትዚ ባንግ ሲል ነው የሆነ ነገር እንዳጋጣሚ ነው ዩ አር ማተር ኦፍ ታይም እና ቻንስ ነን አሁን ሁሉ ነገር የቻንስ እና የታይም ጉዳይ ነው ቻንስ አንድ ባንግ አለ ዚስ ቻንስ ምንም አረጋችልም ባንግ አለ የዛ ውጤት ነን የባንግ ውጤት ነን ከዛ በቃ ከዛ ላ ኢትክ ሜኒ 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 ይርስ ሜኒ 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 ይርስ እንደዚህ ለማው እኔ ያጋጣሚ ውጤት አለ መሆናችንን ማመን ነው የሚቀልኝ ራስ ባይምሮ የራሱ ዝም ብለህ ባ ስታሰላስለው በጣም ቀለል ይላል የኛም እምነት ነው የነሱም እምነት ነው ልዩነቱ እኔ የእውነት የኛ በጣም ቀላል ነው እንዴ ምንም በጣም ውበት አለ ዲዛይን አለ ቢዩቲ አለ ቅርጽ አለ መነሻ አለ መድረሻ አለ ዲስታንስ አለ ፐርፌክት ዲስታንስ ነው ፀሐይ ከመሬት ፐርፌክት ዲስታንስ ላይ ነው ያለችው ጠጋ ብንል አንኖርም ነበር ሳይንስ ራሱ የሚነግረን ራቅ ብንል አንኖርም ነበር ኢትስ ቱ ፐርፌክት ጨረቃም ፐርፌክትሊ ከዋክብትም ፐርፌክት ፖዚሽን ነው የያዙት እንዴት ሚሊዮን ጊዜ እንዴት ፐርፌክት ሆናለ በቻንስ አንዴ ፐርፌክት መሆን ይችላል ሁሉ ነገር እንዴት ፐርፌክት ማለት የእውነት እኮ ስታስብ የእውነት ስታስብ ላይክ ሃው ካን ዩ ቢ ፐርፌክት ኢን ኤቭሪቲንግ በቻንስ የሆነ ፐርፌክተር መሆን አለበት እንጂ እና እዚህ የእውነት እዚህም ነገርያቸዋለሁ አንድ ጊዜ የእኔ ትልቁ ምሳሌ ስዕል አይተህ ማለት ነው ሞናሊዛ ነበረች ምሳሌ እየተሳለኩ መሰላቸው በአርት አንዳንዶች ሰዎች እንጂ ሞናሊዛን ስታይ ዳቬንቼ ሳላት ማለት ነው ክርስቲያን ወንድም ነበር በነገራችን ላይ ዳቬንቼ ሳላት ማለት ነው እና ቢዩቲፉል ውመን አሜን ምንም ዩ ሲ ቢዩቲ ስታይ እና አለ ያልኩ ሳልፍ ከባዱ እምነት ማለት ወደ 10 ምናም የሆኑ ቀለሞች በድንገት ተደፍተው ነው ይሄ በጣም ይሄን ለማመን በጣም እንደ ይሄ ሁሉ ውበት ይሄ ሁሉ ስልክክ ይሄ ሁሉ ምናም እስኪ በጣም ከባድ እሚቀለው እምነት እንዴው ባልሰማም እንኳን ዳቪንቺ እንደሳላት ባልሰማም እንኳን ኦ ማይ ጉድነስ መጀመሪያ ትንፋሽ ቁርጥ ታስደርጋል ስለነ ማን ይሆን የሳላት ነው እንጂ መሳሏ እኮ መሳሏ እርግጥ ነው ቢዩቲ አላታ ፀሐይን ስታይ ጨረቃን ስታይ ከዋክብትን ስታይ ሰውን ስታይ የሰውን አኗኗር ስታይ there is a beauty አለ ቅርጽ አለና ስለክ ማን ነው የሳለው ነው እንጂ መሳሉማ ግልጽ ነው anyways ብዙ ካዲያን አልነበሩም ግን ካሉም it's okay now አብዛኞቻችን ከሃይማኖት ይመጣል ከሃይማኖት ስለመጣ ከልጅነታችን ጀምሮ የሰማናቸው ማለት ነገሮች አሉ ሳናቀው በሃይማኖት ስም ኢምፕላንትድ ይሆኑብን አንዳንዶቹ ሰይጣን ተሰጥቶታል ግዛት
ሲሶ ሲሶ መንግስት እና የሚገዛው አለው እሱ የሰይጣን ቴሪቶሪ አለ የእግዚአብሔር ቴሪቶሪ አለ ይቻላችሁ ይህን ሰምታችሁ የምታውቁ በልጅነታችሁ አንድ በጣም ተባርካችኋል ማለት ነው አለው የሚገዛው በዚህ በምድር ላይ ማለት ነው ለምሳሌ ስለዚህ ግማሹ certain group of things በአለም ላይ የሱ ነገር ናቸው የሱ ናቸው የተወሰኑት group of things ደግሞ የእግዚአብሔር ናቸው ይሄ እንደዚህ ተወሰነ ያው ምርጫ የለንም የሱ የሰይጣን ናቸው ደግሞ የተወሰኑ ነገሮች ደግሞ ስናርግ ያው ግዛት ስለተከፋፈሉ ማለት ነው ግዛት ስለተከፋፈሉ ደግሞ የተወሰነው ደግሞ የእግዚአብሔር ነው ስለሆነስ የተወሰኑ ነገሮችን ሄደን ምናረጋው የሱ ግዛት ላይ ስለሆነ ያው ለንጀራ ብለን ነው እንጂ ሳይንስ የሰይጣን ነው ባቡር እዚህ ሀገር ሲገባ መከራ በልተው ነበር አጤ ምኒልክ ከሃይማኖት ሰዎች ጋር ስልክ ዲያብሎስ ነው እዚህ እኮ እኮ በጣም እግዚአብሔር አምሮአችንን ትንሽ ለጠጥ ያርግልን እኮ በነገራችን ላይ እኛም ውስጥ ያለ እምነት ነው ያን ጊዜ የነበሩ ሰዎች ብቻ አይደለም እኮ የተከራከሩ እኛም ውስጥ እኮ አለ ሶ ስልክ ባቡር መኪና ስራ ባንክ አስፋልት መቆፈር ምናምን ምርጫ የለንም መብላት አለብን የፈርዖን ቀንበር በጴንጤኛ ማለት ነው ሶ ስራ ነው ራሱ ስሙ ራሱ ስራ ወይ ስራ ሄጄ እሰራለሁ ለሱ መንግስት እኮላችሁ ልስጣለ ምንም ተጋ ማለት አይቀርም ወደ እናንተ አንዳንድ ሰዎች አሁን ክርስቲያኖች ኢቭን ክርስቲያኖች መቼ ይሁን ጌታዬን ማገለግለው ይላሉ ያለ ማገልገል ስሜት ይስማቸዋል ከሰኞ እስከ አርብ ድረስ እያገለገሉ አይደለም ሌላውን እያገለገሉ ነው እግዚአብሔር ከፈርዖን ቀንበር መቼ ነው ሰብሮ የሚያወጣኝ ይላሉ እኮ ከጥንት ጀምሮ የነበረ that's just normal እንጀራ ለመብላት ምናምን ሁሉ እንጀራ በይ ሆነ እንጀራ ለመብላት ቤት ለመስራት ለማኖር ራሴን እስከሚሄድ ድረስ የእግዚአብሔር ነገሮችም አሉ እነሱ መንፈሳዊ ናቸው ስለዚህ ወደ እግዚአብሔር ቤት ስመጣ እና ሙዚቃው ተስተካክሎ መዝሙር ስዘምር እሱማ መንፈሳዊ ነው ምን ያረክ ነው ጌታን ይያገለግል እዛስ እዛማ እሱ ለእንጀራ ና ይሄ ለስጋዬ ነው ይሄ ለነፍሴ ነው ብሎ የሚያስቡ ክርስቲያኖች አሉ እስተዛሬ ድረስ ይሄ ለነፍሴ ለጽድቄ ጌታን ለማገልገል ስለዚህ ሸዎች በተክርስቲያንና ቤተ አምልኮ ሲመጡ በደስታ ነው የሚመጡት እግዚአብሔርን ለማገልገል ነው የሚመጡት በደስታ ነው የሚዘምሩት ጌታ እየተገለገለ እንደሆነ እርግጠኞች ናቸው ስራ ቦታ ሲሄዱ they lose that passion ዳይኮተሚው ሰፊ ነው ለሁለት ከፍለ ነዋል ክፋይ አስተሳሰብ ነው ምሎኔ ሳስተምር የተከፈለ ነው ግማሹ ስራ ነው ግማሹ አገልግሎት ነው ግማሹ ስጋዊ ነው ግማሹ መንፈሳዊ ነው ግማሹ የሰይጣን ነገር ነው ግማሹ የእግዚአብሔር ነገር ነው ሄጄ የሆነ ሚኒስቴር መስሪያ ቤት ውስጥ ገብቼ ሳገለግል እሱ ዝም ብሎ የፈርዖን ነገር ነው እዚህ ስመጣ የጌታ ነገር ነው እና አይደለም እንዴ ምትሉ ይመስለኛል ነገራችሁ እንደሆነ አንድ ጊዜ
እኔ ሀገር ቤት ድሮ በራሴው አስተሳሰብ ነገር ያቸዋለሁ። አይ ቲንክ ፋሲካ ሰሞን በራሴው አስተሳሰብ ማለት ነው። ቤተክርስቲያን እንደዚህ አላስተማረችኝም፣ ግን በራሴ አስተሳሰብ ምን ይመስለኝ ነበር? ፋሲካ ስናከብር በየአመቱ ጌታችን እየተሰቃየ እየተሰቀለ እሁድ እሁድ የሚነሳ ይመስለኝ ነበር በራሴ። ይሄ የራሴ ድካም ነው እንጂ ቤተክርስቲያን እንደዚህ አታስተምርም፣ ግን በራሴ እንደዛ አስብ ነበር። እና አሁን የስቅለት ዕለት ስቃይ ነበር፣ ሀዘን መከራ ትዝ ይለኛል። በቃ ሰቆቃ በቃ ደረሰ ደግሞ የሚሰቃይበት ሰዓት በሚል ነበር ሜንታሊቲ የነበረው። እና በጣም እንደዛ ሆን ነበር። በኋላ ቅዳሜም በትካዜ ነበር የምንውለው። እሁድ በጣም ሪሊ ፋሲካ የሚሆንልን ምክንያት ጌታችን ከሞት ተነሳ ተብሎ ሲነገር በቃ ያን